ሰላም ጤና ይስጥልኝ የዚህ ቻናል ተከታዮች እንደምን ናችሁ? ዛሬ ማሳያችሁ ምንም አይነት ሶፍትዌር ሳንጠቀም ኢንስታል ሳናደርግ የዩቲዩብን ተምብኔል እንዴት ክሬት እንደምናደርግ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የዩቲዩብን ተምብኔል ክሬት ለማድረግ ወደ አንድ ዌብሳይት ወስዳችኋለሁ። ይህም ዌብሳይት www.canva.com ይባላል። እዚህ ዌብሳይት ላይ ከገባችሁ በኋላ ሳይን አፕ እንድታደርጉ ይጠይቃችኋል። በሁለት አይነት መልኩ ሳይን አፕ ማድረግ ትችላላችሁ። የመጀመሪያው ጉግልን በመጠቀም ነው ጂሜል አካውንታችሁ፣ ሁለተኛው ፌስቡክ አካውንታችሁን በመጠቀም ሳይን አፕ ማድረግ ትችላላችሁ። ለምሳሌ በኔ ኬዝ ጉግል ጂሜልን በመጠቀም ሳይን አፕ አደርጋለሁ። ከዚህ በኋላ የጂሜል አካውንቴን እመርጣለሁ። እንደምትመለከቱት በጂሜል አካውንቴ ሳይን አፕ አድርጌያለሁ። ስሜ ኦር ፕሮፋይል ፒክቸር እዚህ ጋር ያስቀምጥልኛል። ከዚህ በኋላ ካንቫ እጅግ በጣም ብዙ ቴምፕሌቶች አሉት፣ ብዙ ዲዛይኖች አሉት ቢውልቲን የሆኑ ከነዚህም ውስጥ አንደኛው የዩቲዩብ ተምብኔል ክሬት የምናደርግበት ዲዛይን ነው። ስለዚህ ወደዛ ወስዳችኋለሁ። ከዚህ በኋላ እዚህ ላይ ይሄ ወርኪንግ ኤሪያ ነው። እዚህ ኤሪያ ላይ የምትፈልጉትን ተምብኔል ክሬት ማድረግ ትችላላችሁ ማለት ነው። ለምሳሌ ኢሜጅ ሊኖራችሁ ይችላል፣ በካሜራ ያነሳችሁት። አፕሎድስ የሚለው በተን ክሊክ ታደርጉና ከላይ አፕሎድ አን ኢሜጅ የሚለውን ትመርጣላችሁ። ዘን እዚህ ጋር ኢሜጃችሁን ትሰጡታላችሁ። ከዛ ኦፕን ትሉታላችሁ። እዚህ ጋር እንደምትመለከቱት ኢሜጁ ይመጣላችኋል። እዚህ ጋር ሎድ አድርጎ ሲጨርስ ክሊክ ታደርጋላችሁ። ኢሚዲየትሊ ወደ ወርኪንግ ኤሪያችሁ ኢሜጁ አድ ሆነ ማለት ነው። ስለዚህ ወደምፈልጉት ቪው ፖዚሽን ማንቀሳቀስ ትችላላችሁ። እዚህ ጋር እንደምታዩት ሳይዙን ተጥኩት። የምፈልገው ቪው እንዲሁ ከሆነ እንደዚህ እንዲሆን አደርጋለሁ። ይሄን ካደረኩኝ በኋላ የተለያዩ ኦብጀክቶችን አድ ማድረግ እችላለሁ። ለምሳሌ ቴክስት ሊሆን ይችላል፣ ፕላስ የዩቲዩብ አይከኖች ሊሆን ይችላል። እነዛን አድ ማድረግ እችላለሁ። ስለዚህ ቴክስት አድ ማድረግ ከፈለግኩ ቴክስት የሚለው በተን ውስጥ ገባለሁ። ሌላኛው ኤሌመንቶች ለምሳሌ የተለያዩ አይነት ሼፖች ሊሆን ይችላል፣ ኢሜጅ፣ ፍሬምስ፣ ስቲከርስ አድ ማድረግ ከፈለግኩ እዚህ ኤሌመንትስ የሚለው ውስጥ መግባት እችላለሁ። ስለዚህ ኤሌመንት ውስጥ ገብቼ እዚህ ጋር ራውንድ ሬክታንግሉን እመርጣለሁ። ዘን ይሄን ራውንድ ሬክታንግል አሴ ባክግራውንድ እጠቀመዋለሁ ለቴክስቴ ማለት ነው። እዚህ ጋር አመጣዋለሁ። ፖዚሽኑ እንደምታዩት ወደ ፈለጋችሁት ቦታ ማንቀሳቀስ ትችላላችሁ። ሳይዙንም መጨመር መቀነስ ትችላላችሁ። ፕላስ የዚህ ሼፕ ባክግራውንድ መቀየር ትችላላችሁ። ባክግራውንዱን ለመቀየር ትመርጡትና ከላይ እዚህ ጋር አንድ በተን አለ። እሱን በመጫን የምትፈልጉትን ከለር እዚህ ጋር መስጠት ትችላላችሁ ማለት ነው። ለምሳሌ እኔ ይሄ ጠቆር ያለ ሰማያዊ አሳይን አደረኩለት። ከዚህ በኋላ እዚህ ላይ ለምሳሌ የዩቲዩብ አይከን እንዲመጣ ከፈለኩ ጀስት ዩቲዩብ ብላችሁ እዚህ ጋር ሰርች ማድረግ ትችላላችሁ። ዩቲዩብ ምን ውስጥ ማለት ነው ኤሌመንት የሚለው በተን ክሊክ አድርጋችሁ ማለት ነው። ስለዚህ እዚህ ጋር የዩቲዩብ አይከኖች ብዙ አይነት አይከኖች አሉ። ከነዚህ አይከኖች የሚመቻችሁን መምረጥ ትችላላችሁ። ለምሳሌ እኔ መጀመሪያውን መረጥኩ። ይሄንን አይከን ወደዚህ ድራግ አድርጌ ያመጣዋለሁ። ሪሳይዝ ማድረግ ትችላላችሁ። ፖዚሽኑ ወደዚህ ጋር እንዲሆን አድርጓለሁ። ሮቴት ማድረግ ትችላላችሁ። እንደዚህ ጀስት ሮቴት አደረኩት። ይሄን ካደረኩኝ በኋላ ቀጣይ ቴክስት ነው አድ ማደርገው። ቴክስት አድ ለማድረግ ቴክስት ላይ ገባለሁ። አድ ሄዲንግ የሚለውን በተን እጫናለሁ። ስለዚህ ቴክስቱ እዚህ ጋር እንደዚህ እንደምታዩት ነው። ቴክስቱንም ሮቴት ለማድረግ እዚጋችን በተን ይዤ ሮቴት አድርጓለሁ። እዚህ ጋር የምፈልገውን ቴክስት መጻፍ እችላለሁ ማለት ነው። ለምሳሌ በአማርኛ መጻፍ ከፈለኩ የአማርኛ ሶፍትዌራችሁን ኢኔብል ታደርጋላችሁ። ከዚህ በኋላ እዚህ ጋር ፎንቱን መቀየር ትችላላችሁ። ፎንቱን ለመቀየር ኤ የሚለውን ተጭናችሁ እዚህ ጋር ዋይት ላድርገው ፎንቱን። ይሄን ካደረኩኝ በኋላ የአማርኛ ጽሑፌን እጽፋለሁ። የአማርኛ ጽሑፌ ለኢትዮጵያውያን ዩቲዩበሮች
ይህን ቴክስት ጽፌ ጀስት ሪሳይዝ ማድረግ እንችላለን። ቴክስቱን ወደምንፈልገው ፖዚሽን በምንፈልገው ቴክስት ሳይዝ ልክ አይከኑን ሳይዙን መቀነስ ከፈለኩ ጀስት ትንሽ ሳይዙን እንደዚህ ሬዲዩስ ላድርገውና ይሄን ማድረግ እችላለሁኝ። ከዛ ፖዚሽኑን ማስተካከል ይኖርባችኋል ወደምትፈልጉት ቦታ። ይሄን ካደረጋችሁ በኋላ ከለሩን መቀየር ትችላላችሁ። የቴክስቱን ለምሳሌ እዚህ ጋር ቢጫ እንዲሆን ከፈለኩ እዚህ ጋር ገባና ሴሌክት አደርጋለሁኝ። ይሄኛውን አሲቲዝ እንደዚህ ተዋለሁኝ። ስለዚህ በዚህ ወይ የሚያምር እንደዚህ ተምብኔል ክሬት ማድረግ ትችላላችሁ። እዚህ ጎን ላይ ደግሞ ጀስት አንድ ቴክስት ማስገባት ፈለኩኝ። ለምሳሌ ቴክስቱ መጻፍ የፈለኩት ባክግራውንዱ ሰርክል ሼፕ ላይ ከሆነ እዚህ ሼፕስ የሚለው ላይ ሰርክሉን እመርጣለሁኝ። ዘን ፖዚሽኑን አስተካክለዋለሁኝ። ጀስት እዚህ ጋር እንዲሆን ከፈለኩ እንደዚህ ማድረግ እችላለሁኝ። ባክግራውንዱ የፈለጋችሁትን ከለር እዚህ ጋር መስጠት ትችላላችሁ። ፎር ኤግዛምፕል ይሄን አደረኩኝ። ይሄን ካደረኩኝ በኋላ ቴክስቱ ለምሳሌ በእንግሊዘኛ ይሄ የአማርኛውን ሶፍትዌር ዲሴብል አደርገውና እንደዚህ ቴክስት ጽፋለሁኝ። how to create a YouTube thumbnail ይሄን ቴክስት ከጻፍኩኝ በኋላ አጌን ፖዚሽኑን አስተካክላለሁ። ሌት ዩቲዩብ ሲጻፍ ዋይ ካፒታል አድርገው። ይሄን ካደረኩኝ በኋላ እዚህ ጋር ቴክስቱን እንደዚህ ማሳደግ እችላለሁ። ፖዚሽኑን መቀየር ማስተካከል እችላለሁ። እዚህ ጋር ያለውን ቴክስት ለምሳሌ በቀይ እንዲሆን ከፈለኩ እዚህ ከለር ላይ ሄጄ ከለሩን እመርጣለሁ ማለት ነው። ደማቅ ቀይ እንዲሆን ፈለኩኝ። ስለዚህ ይሄን ከለር አደርገዋለሁ ማለት ነው። ስለዚህ በዚህ ወይ የዩቲዩብ ተምብኔል ክሬት ማድረግ ትችላላችሁ። ይሄን ካደረጋችሁ በኋላ ዳውንሎድ ማድረግ ከፈለጋችሁ ይሄን የሰራችሁትን ስራ እዚህ ጋር ከላይ ዳውንሎድስ የሚል በተን አለ። እሱን በመጫን ፋይል ፎርማቱ ፒኤንጂ ነው፣ አሲቲስ ትተውታላችሁ። ከዛን እዚህ ጋር ከታች ዳውንሎድ የሚል በተን አለ። እሱን ክሊክ ታደርጋላችሁ። ስለዚህ ካንቫው ዳውንሎድ ያደርግላችኋል ማለት ነው። ስለዚህ እዚህ ጋር ፋይሉ እንደምትመለከቱ ፋይሉ ዳውንሎድ ሆኖ አልቋል ማለት ነው። መክፈት እንችላለን። ስለዚህ ይሄን የመሰለ የሚያምር ተምብኔል ክሬት ማድረግ በዚህ ደቂቃ ውስጥ እንችላለን ማለት ነው። ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር በማድረግ ወዳጅ ቤተሰብ እንሁን። በሌላ ታይም በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።